መቶ ሊገባ እንደቻለ እና እንግዲህ አስቡት፣ ይሄ በጣም ይከብዳል። ምክንያቱም ሰላም አለይኩም። ወአለይኩም ሰላም። እንዴት ኡማ ሙባንዬ? ታያየ ታያዋ ወይ እንደለት በሰዓት ላይ ለማሰራት የጀመረው ነው ማለት ነው። እዚህ ውስጥ አሰኝቷል፣ በዚህ ብርድና በዚህ ቅዝቃዜ፣ እንዲሁም ደግሞ ዝናብ ዘንቦ እንደሚታዩት ነው የሚቸገርም። ዱንያ ላይ ነው የሚቸገረው፣ አኼራ ላይ ደግሞ ኢንሻላ ጀነትን ተስፋ አድርግ። ውድና ተከበራችሁ ውድ የኔን ቪዲዮ የሚሰሙት ሙስሊሚት ወንድሞች አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እና ኢንሻአላህ ያው ዛሬ በጣም አሳዛኝና ልቤን ነከ ነገር ለእናንተ ለማድረስና ይድረሱልኝ ጥሪን ለማስተላለፍ ነው ማለት ነው በዚህ ቪዲዮ ቢቃልኩት። እንደምታዩት የቤት ከፊት ለፊት ያለው አሁን በቪዲዮ ላይ የሚታዩት ቤት አንድ ወንድማችን ለአንድ ወንድማችን የአክፍሮት ኃይላት ሰውየውን ለማክፈር በጣም ጥረት ባደረጉበት ሰዓት ላይ ለማሰራት የጀመረው ነው ማለት ነው። ሰውየው ያው እንግዲህ ማረፊያ ስለሌለ ወይም ቤት ስላጣ ውጪ ላይ እየተንገላታ የነበረ ሰው ነው። ከዛ ያው አንድ ሙስሊም ለአንድ ሙስሊም መድረስ ስላለበትና የወንድም ቁስል ለራሴ ነው ብሎ ስለተነሳ ይህንን ለመስራት ችሎ ነበር ማለት ነው። ነገር ግን ያው አንድ ግሩፕ ታስሮ ነበረ፣ ግን ግሩፑ አሁን ምንም አይነት ተሳትፎ የለም ግሩፑ ላይ ማለት ነው። አሁን እንደምታዩት ይሄ ቤት እንደዚህ ቆሞ ነው ያለው እና የጀመረው ወንድማችንም ለማስጨረስ አልቻለም። ያው እንግዲህ ብዙ ብር ተበድሮ ነበር የሰራው ማለት ነው። እየተበደረውን ራሱ አሁን በራሱ ነው አንዳንድ እየሰራ እየከፈለ ያለው ማለት ነው። የሚያሳዝነው ነገር ደግሞ ሰውየው የሚያድርበትን ቦታ ከማጣት የተነሳ በዚህ እንትን ላይ በዚህ አሁን በተጀመረው ያላለቀበት ፀሐይ አለ፣ ዝናብ አለ፣ ብርድ አለ፣ አልፎ ተርፎም ደግሞ ጅብ አለ። ሆኖም ግን ሰውየው የሚያርፍበት ስለሌለ ውጭ ላይ ወይም በረንዳ ላይ ከማደር እዚህ ውስጥ ላይ ማደር ይሻላል ወይም እዚህ ውስጥ ላይ መሆን ይሻለኛል ብሎ ገብቷል ማለት ነው። ቢገባም አሁን ትላንት ዝናብ ዘንቦ ነበረ። ያ ዝናብ በሱ ላይ ነው እየዘነበ የነበረው በቀላሉ ማለት ነው። አስቡት እንግዲህ ቤቱን እንደምታዩት ቆርቆሮ አለበሰም ጭቃ አለበሰም። ግን ከቆርቆሮ ይልቅ አንድ ጥሩ በርና ማለት ከጭቃ ይልቅ አንድ ቆርቆሮና ቢያንስ ቆርቆሮ ከላይ የለበሰና በሩ የተገጠመ ቢሆን አሪፍ ነበር ማለት ነው። ግን እንደ አልተገጠመም ያው እንደዛ እንደምታዩት ነው ያለው። እስኪ ውስጡንም ላሳያችሁና ለእናንተም በጣም ያሳዝናችኋል እናንተም ታዝናላችሁ ብዬ ስላሰብኩ ነው እኔ ቪዲዮ ለማስራት የፈለኩት። ስለዚህ ኢንሻአላህ እስኪ ውስጥ ላይ ገባ ብለን ውስጡን እናያለን ማለት ነው። ተከታተሉኝ። አሁን ይሄ የሚታዩት ውስጡ ክፍል ነው ማለት ነው። አሁን ውስጥ ላይ ነኝ ያለሁት። ሰውየው እንዴት አደረገ ሌላውን በሰፊው እናያለን፣ እንዴት አድርጎን ሊገባ ይቻለ የሚለውን ማለት ነው። ግን እንደዛም ሆኖ ሰው እያደረ ነው። ሰውን ካን እኛ በተመቻቸን ኑሮ እየኖርን ያለን ሰዎች እንሆን እንችላለን። ከዚህ በተሻለ ደግሞ የተኘን ሰዎች አለን። ነገር ግን ከኛ የባሱትን እያየን ከኛ ለባሱት ደግሞ ሁላችንም የራሳችን ኃላፊነትና መወጣትና የራሳችን አሻራ ልንጤን ይገባል ማለት ነው። አሁን እንደምታዩት ውጭው ክፍል ነው ማለት ውስጥ ነኝ፣ በውስጥ ነው ያለሁት። ግን ይሄ ውስጡ ይሄን ይመስላል። አሁን በዚህ ፀሐይ ነው ሰው እየተኛ ያለው። እስኪ አሳይን የምትሉት ከሆናችሁ አሁን ተከታተሉ ኢንሻአላህ። ይሄው እንደምታዩት አሁን በዚህ ውስጥ ነው ያሉት። አሁን ይሄ ዝናብ የማያግል ነው እንደምታዩት። ይሄው ዝናብ ስለዘነበ ነው ይሄ አፈሩ እርጥብ ሊሆን የቻለው ማለት ነው። እንደምታዩት ጭቃ ሆኗል ውስጡ በተወሰነ መልኩም ቢሆን ማለት ነው። ነገር ግን ይሄው ይሄ ሰውዬ እንደዛ ሆኖ ነው ያለው። ያው ልጆቹ እዚህ ውስጥ ተኝተዋል እንደምታዩት። ይሄ አሁን የተጀመረ ቆርቆሮ ባለማለቀ የተነሳ ሰውየውን ደግሞ መንገድ ላይ ከመውድቅ ብሎ አስፋልት ላይ ከመተኛት እዚህ መተኛት ይሻላል ብሎ ነው አሁን ይሄን ልጆች እንትን አድርጎ እዚህ ውስጥ አስተኝተዋል። በዚህ ብርድና በዚህ ቅዝቃዜ እንዲሁም ደግሞ ዝናብ ዘንቦ ወይ እንደምታዩት ነው ቤቱ ላይ መሬትን ማየት ትችላላችሁ። በጣም ከባድ ነው፣ አንድ ሰው ሊተኛ የማይችልበት የሆነ ሁኔታ ነው ማለት ነው። ይህንን ህይወት አይቶ የማያዝን ሰው አይኖርም ብዬ ነው ተስፋ የሚያጠይቀው። ስለዛ ምን ለማለት ነው ሁላችንም የራሳችን እንላፍትና ለምሳሌ አንድ ሎሚ 50 ሎሚ ለአንድ ሰው ህክም ነው፣ ለ50 ሰው ግን ጌጥ ነው እንደሚባሉ ይሄንን ቤት ሁላችንም የራሳችን ኃላፊነት ተወጣን። ሰውየውን ለማስተሰት ከፈለገን በያለንበት 10 ብር እንኳን ብንሰጥ ይሄንን መጨረስ የማንችልበት ምንም ምክንያት የለም። አሁን በሩ እንደምታዩት ነው፣ ይሄው በሩ እንደዛ ነው ያለው። ከዛ አልፎ ተርፎ እዚህ ምናልባት ጅቦች ስለሚያሰሩ ነው ወደዚህ ጠጋ ያለው ሰውየው። ከዚህ ውስጥ ላይ ያለችው ክላስ ላይ ነው ያለው፣ እንደዛ ሆኖ ያለው ማለት ነው።
ስለዚህ ሙስሊሚት ወንድሞቼ ይሄንን አይታችሁላችሁ የራሳችሁን ሐላፍትና እንድትወጡት በአላህ ስም ጠይቃለን ማለት ነው። ምናልባት የት ነው ያለው ልትሉት ትችላላችሁ። ያው ደቡብ ክልል ውስጥ ሀዲያ ዞን ሻሸጎ ወረዳ ላይ ነው። ሰውየው ያው እንግዲህ ለኔ ከመክፈር ሊን ይሻለኛል ብቸገርም ዱንያ ላይ ነው የሚቸገረው፣ አኺራ ላይ ደግሞ ኢንሻአላህ ጀነትን ተስፋ አድርጌ ጀነት የሚገባ ሰው ነኝ ብለው በላይላ ላይ ጸነሰው ነው። አሁን ለምሳሌ እኔ ሚሽነሪዎች ወይም አህለል ባጢሎች ሰውየውን ለማክበር ብዙ ጥረት አድርጓሉ። ቤት ለማስራት ቃል ገብቶ ነበር። ሰውየው ብዙ ተንገላቷል እና ሁሉም ነገር የሚያስፈልገን ነገር ሁሉ እኛ እናደርጋለን ብቻ ወለኛ ማለት እና እንጂ የሚል ሐሳቡ ላይ እንዳወሩት ሰምቻለሁ ማለት ነው። ስለዚህ እኛም ከነሱ የምንሻልና ከነሱ የምንበልጥ ሰዎች ነን። የሰው ልጅ እንዴት በችግር ምክንያት ሊከፍ ይችላል በሚለው ነው አሁን አንድ ወንድማችን ጀምሮ የነበረው። የሰውየው ጽናትም ደግሞ በጣም ይደንቅ ነው። እኔ የትም ሆኜ እስልምና ላይ መኖር ይሻለኛል ብሎ ነው ሰውየው እንደዚህ ይሄንን ህይወት ይዞ ሊኖር ቻለው ማለት ነው። አሁን እንደምታዩት እዚህ ጋር ይሄ አሁን ብርድ ይከለክለኛል ብሎ ነው ይሄንን የማሹላ ገዳ እንደዚህ አስሮ ያለው በጭቃ ፋንታ ማለት ነው። ያው እንግዲህ አቅም ከሌለ ሰው ልጅ እንደዛ ነው እና ያው ሁላችንም ልናዝንና ለዚህ ሰውዬ ልንደርስለት የሚገባ ነው። ሁላችንም የራሳችን ሐላፍትና መወጣት ግዴታ አለብን በቀላሉ። ስለዚህ አላህ ሱብሃነሁ ወተዓላ ለእያንዳንዱ ደረጃ ሰጥቷል። ሀብታም ሆኖ ደሃን ካልደገፈ ያለ ሆኖ ደግሞ ለሌለ ካላዘነ የተመቸ ሆኖ ደግሞ ለተቸገረ ካልደረሰ እሱም ይጠየቅበት ነው ማለት ነው። ስለዚህ ሁላችንም ልክ ለኛም ሰደቃ ነው። ረመዳንም ደርሷል። አላህ በሰላም ያደርሰን። ይሄንን ለመረባረብ እንሞክር ነው የሚላችሁ እና ኢንሻአላህ ብዙ መለፍለፍ ምንም ፋይዳ የለውም። ያው እንግዲህ ቪዲዮን አይታችሁ ትረዳላችሁ ተስፋ አደርጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።